የኢሳት ደጋፊዎች እና ወዳጆች በዓለም ዙሪያ ያላችሁ ሁሉ የቀድሞም ደጋፊ ሆናችሁ በአሁኑ ጊዜም ተስፋ ባለመቁረጥ የምትደግፉትን ሁሉ ለማመስገን እወዳለሁ። በእርግጥ ብዙ ኢትዮጵያውያን በኢሳት ውስጥ በየጊዜው በተከሰቱት ችግሮች ምክንያት ርቆ ይገኛል፣ እኔን ጨምሮ። ይሄ ደግሞ ያለ ምክንያት የሆነ ነገር አይደለም። ምክንያቱም ኢሳት የኢትዮጵያ ሕዝብ ዓይንና ጆሮ ሆኖ የሕዝብን ብሶት እና ድምፅ አጉልቶ ያሰማ ሚዲያ ነው። ለኢትዮጵያ ሕዝብ የነጻነት ትግልም ትልቅ አስተዋጽኦ ካበረከቱት ጥቂት ተቋማት አንዱ ነው፣ አንዱና ግንባር ቀደም የነበረ ነው ማለት ይቻላል። እርግጥ በአሁን ጊዜ ኢሳት ከክብሩ ወርዶ እና ተዳክሞ ነው ያለው። ይሄ ለሁላችንም ትልቅ ሀዘን ነው የፈጠረው። እኔም አዝናለሁ በእውነት። ይሄ ህዝብ የደከመበት ገንዘቡን፣ ጉልበቱን፣ እውቀቱን ያፈሰሰበት ሚዲያ እንደታለመው ትልቅ ደረጃ ላይ ሊደርስ ይገባ ነበር። እንግዲህ ያለመታደል ሆኖ ህልማችን እንዲጨነግፍ ተደርጓል። ይሄ ደግሞ ያለ ምክንያት አልሆነም። ምክንያቱም በኢሳት ውስጥ እንደ ካንሰር ይሄንን ድርጅት እየገዘገዘ ሊጥለው አፋፍ ላይ ያደረሰው ቡድን አለ። ይሄ ቡድን ኢሳት በዚህ ቡድን ተጽዕኖ ስር እስከሆነ ጊዜ ድረስ የአዲሱ መንገሻና ጓደኞቹ ኃላፊነቱ የተወሰነ የግል ማህበር ሆኖ ነው ለረጅም ጊዜ የቆየው። እውነት እንደምላችሁ ኢቭን አሁን ብዙ ሰው ኢሳት የግንቦት ሰባት ነው የማን ነው የኤርትራ ነው የሚል ጥያቄ ይጠይቃል። ግን እኔ በኢሳት ማኔጅመንትም ውስጥ ሆኜ እንዳየሁት በጣም ህገ ወጥና ጋጠ ወጥ በሆነ ሁኔታ የሚንቀሳቀስ ይሄ ግለሰብ የሚዘውረው ጥቂት ግለሰቦች በዋናነት ሌላ ያለ ባለማወቅ የሚተባበሩ ሰዎች እንዳሉ እናውቃለን። እነዚህ ግን አጀንዳቸው እጅግ የጠበበ በተለይ የዚህ ገርሉ የሚባለው ገርሉ ኪዳኔ የሀሰት ስሙ ነው። እውነተኛ ስሙ ደግሞ አዲሱ መንገሻ ነው፣ ዶክተር አዲሱ መንገሻ። እርግጥ እኔ ዶክተርነቱን እውቅና ሰጥቼው አላውቅም። 17 ዓመት ነው የፈጀበት በነገራችን ላይ ፒኤችዲ ለመስራት። እንግዲህ አንድ አብዮት የኢትዮጵያ አብዮትን ያህል እድሜ ነበረው ማለት ነው። 17 ዓመት የደርግ ጊዜ ነበር፣ የዛን ያህል ነው ፒኤችዲ ለመስራት የፈጀበት። እርግጥ ይሄ ራሱ ጉዳይ ነው። ይሄን ያልኩትም እውቅናም አልሰጠውም ያልኩት የሚሰራው ስራ ሁሉ ከተማረ ሰው የሚጠበቅ አይደለም። እንኳን ዛሬ የተማረ የነቃ ሰው ይቅርና ትንሽ ኮመን ሴንስ ያለው ሰው እንኳን በተሻለ ሁኔታ ያስባል። ይሄ ግለሰብ ስራው ሆን ብሎ ቅራኔ መፍጠር፣ በድርጅቱ ጥቃቅን ጉዳዮች ከፋይናንስ ጀምሮ እስከ አስተዳደር እስከ ማኔጅመንት እስከ ኦፕሬሽን ድረስ ጣልቃ ይገባል፣ እርስ በርስ ያጋጫል፣ ሀሰተኛ መረጃ ያሰራጫል። ምን የማያደርገው ነገር አለ? ስብሐት ነጋ ማለት ነው። ይሄ የቦካስ አይነት ሜንታሊቲ ያለው ግለሰብ ነው። በጣም አምባገነናዊ፣ አጥፍቶ ይቅርታ ይላል ግን አይታረምም እንጂ በተደጋጋሚ ጥፋቱ ሁሉ እየተጋለጠ ይቅርታ አድርጉልኝ፣ በዚህ በዚህ ተሳስቻለሁ ይላል። ግን ያለ ሀፍረት ደግሞ ከዛ የባሰ ስህተቶችን ሲደግም በተደጋጋሚ አይተነዋል። አሁንም የቀሩት የኢሳት ባልደረቦች እነ ሲሳይ አገና፣ እነ ፋሲል፣ እነ መሳይ መኮንን፣ እነ ወንድማገኝ ጋሹ ብሶባቸውን አደባባይ ወጡት እንጂ እንደውም አንዳንዶቹ እውነቱን ለመናገር ለዘብተኞች ናቸው። ወደ አደባባይ መውጣት የኢሳትን ጉዳይ ይዞ አይፈልጉም፣ በውስጥ እንዲፈታ ስለሚፈልጉ ማለት ነው። ችግሩ በውስጥ እንዲፈታ መፈለጋቸው ነው እኛም እስካሁንም ዝም እንድንል ያደረገን። እኔም በጣም በጣም የሚገርሙ አጋጣሚዎች እና ቻሌንጆች እናሳልፍ ያለው በኢሳት ዳይሬክተር በነበሩ ጊዜ በተለይ። ግን ደግሞ ችግሩ ይፈታል የሚል ተስፋ ቢኖረንም እስካሁንም ድረስ አልተፈታም። ይኸው እየተንከባለ እዚህ ደረጃ ላይ ደርሶ አሁን ደግሞ በአዲስ መዋቅር ሌሎችን ሁሉ ከጨዋታ አውጥተው እነ ገርሉ ያው የሚፈልጉት የግል ሚዲያ ነው፣ የእነሱን ጥቅም የሚያስጠብቅ እነሱ የፖለቲካ ዓላማ ብቻ አይደለም። በተለይ ይሄ ግለሰብ ይሄ ገርሉ የሚባል የፖለቲካ ብቻ ዓላማ ያለው አይደለም፣ ገንዘብም ይፈልጋል ከድርጅቱ ውስጥ። ያለምንም ተጠያቂነት ነበር፣ ያለምንም አካውንታብሊቲ ነበር ገንዘብ የሚያወጣው ገንዘብ የሚያስገባው። በተለይ ይሄ የሳተላይት አገልግሎት ወጪ እጅግ ከፍተኛ ወጪ ያለምንም ደረሰኝ ያለምንም
ውል በአግባቡ ሳይወራረድ እንደፈለገው የሚያደርግ ነበር። አሁንም ከዛ ይራቃል መሰለኝም። እርግጥ አሁን ያለውን ሁኔታ አላቅም። እኔ በነበርኩበት ጊዜ ግን ይሄን ለማስተካከል ጥረት አድርጌ ነበር። አንዱ ትኩረት ሰጥቼ እንዲስተካከል ለማድረግ የሞከርኩት ይሄን ነው። ግን ይሄ ደግሞ ተጠያቂነት ይኖር፣ የድርጅቱ ፋይናንስ በአግባቡ ይያዝ የሚል ጥያቄ ማንሳት ስጀምር ሌሎችን አስተባብሮ ምንም አይነት ስራ መስራት የማልችልበት ሁኔታ ነበር የፈጠረብኝ። በእኔም ላይ እንዳልኩት እንግዲህ ምንም እንኳን የጋራ ህልማችን ኢሳትን ትልቅ ደረጃ ላይ ማድረስ የጋራ ህልማችን እስካሁን ጨንግፎ ቢገኝም፣ ግን ደግሞ ያለ ተስፋ መቁረጥ ከነዚህ ግለሰቦች ኢሳት ወጥቶ ነፃ የሆነ ሚዲያ ኢትዮጵያውያንን ሁሉ በእኩልነት ሊያገለግል የሚችል ለመንግስትም ይሁን ለተቃዋሚ ፓርቲዎች ወይንም ለምንም አይነት የፖለቲካ ድርጅት የማያጎበድድ ጠንካራ የሆነ አሰራርና መመሪያ ያለው ድርጅት እንዲሆን ማድረግ ያስፈልጋል። ለዚህ ደግሞ ማኔጅመንት ያስፈልገዋል። የድርጅቱ መዋቅራዊ ስለሆነ ችግሩ መሰረቱ አወቃቀሩም ደካማ እንዲሆን ተደርጎ ተልፈስፍሶ በነ አዲሱ መንገሻ እግር ስር እንዲወድቅ የተደረገ ድርጅት ስለሆነ ሙሉ በሙሉ መዋቅራዊ ችግርም ነው ያለበት። ይሄን ችግር ለመቅረፍ ጥረት ሊደረግ ይገባዋል ብዬ ስለማምን ነው። እኔም እንግዲህ መፍትሄ ሲፈለግ ችግሩ መታወቅ አለበት። ችግሩ እስካሁን በኢሳት ውስጥ ያለው ችግር ምንድን ነው የሚለው ነገር ብዙዎች አንስተውታል። ግን በአግባቡ እኛ የምናውቀው ውስጥ ያለን ሰዎች የምናውቀውን ያህል ወጥቶ ለሕዝብም አልተነገረም። እርግጥ እንዳልኩት አሁን በኢሳት ውስጥ የቀሩት ጋዜጠኞችም ብሶታቸውን አደባባይ ይዘው ወጥተዋል። ስቲል ግን እነሱም ሙሉ በሙሉ አልነኩትም። የችግሩን መንስኤ እና መፍትሄ ውስጥ ምንድን ነው የሚለው ነገር ገና እነሱም እያሰቡበት ያለ ይመስለኛል። እርግጥ ጥሩ ጥሩ አቋሞችን ወስደዋል። በአሁኑ ጊዜ ልንደግፋቸው ይገባል። እኔም እነሱ እንደምደግፈው ይሄ በቦርድ ስም በኢሳት ላይ የሚሰራውን ደባ አጥብቄ አውግዛለሁ። ለምን? አምባገናዊነት ነው፣ የግለሰቦች አምባገናዊነት፣ ኮራፕት የሆነ አሰራር። ኮራፕት የሆነ አሰራር ማለት እንግዲህ ከጠያቂነት በላይ መሆን ነው። የድርጅቱ ፋይናንስ እንዴት እንደሚገባ እንዴት እንዲወጣ እንዲታወቅ አይፈልጉም። እነዚህ ሰዎች ብዙ ገንዘብ አባክነዋል። ምን ያህል የሚለውን ለመለስ ቀላል አይደለም። ምክንያቱም ማንም ይሄን እንዳደረገ ነው እንቅስቃሴ ሲደረግ የነበረው። እሱን ወደ ኋላም መለስበታለሁ። እንግዲህ እንዳልኩት ኢሳት ትልቅ ችግር እና ተግዳሮት የገጠመው መዋቅራዊ ችግር ስላለበት ነው። በኢሳት ውስጥ በሚደረጉ ስብሰባዎች ሁሉ ነገር ሁሉ በሚመሯቸው ስብሰባዎች ሁሉ የሚናገሩት ነገር አለ። የውሸት ነው። ግን እኛ ተቋምን የምንገነባው ማንም ይምጣ ማንም ይሄድ ኢሳት ለትውልድ እንዲተላለፍ እንገነባለን ምናምን ይላሉ። ይሄ የተለመደ ዲስኩራቸው ነው። ግን ያው ብዙዎቻችን በመታዘብ ነው ስናያቸው የነበረው። በኋላም ይሄንን ቀልዱን ተዉትና በእርግጥ ይሄ ድርጅት እናንተ እንደምትሉት ጠንካራ ድርጅት እንዲሆን የምትፈልጉ ከሆነ ከእናንተ ተጽዕኖ እና ፈጽሞ ተቀባይነት የለው ጋጠወጥና ህገወጥ አሰራር መላቀቅ አለበት የሚል አቋም ብዙዎቻችን እናንጸባረቅ ነበር። እኔ እውነቴን ነው የምላችሁ፣ በዋናነት እኔ በተለይ ትግል አድርግ ያለው ሌሎችም እንዲነቁና አብረውኝ እንዲቆሙ ብዙ ጥረት ነው ያደረኩት። ለዚህ የገጠመኝ ችግርን ብዙዎቹ ያውቁታል። እነ ሲሳይ የሚያውቁታል፣ እነ መሳይ ያውቁታል፣ ብዙዎች ያውቃሉ። ለምን ይሄ በተለይ በኢሳት ውስጥ ያለው ችግር መንስኤ እነዚህ ግለሰቦች እንደሆኑ መታወቁና የኢሳት ጋዜጠኞችም እንዲሁም ደግሞ የሚመለከታቸው አቋም መያዛቸው እነሱ እንደገና በእኔ ላይ ችግር እንዲፈጥሩና ሀሰት ወሬ እንዲያወሩ ምክንያት ነበር። እርግጥ ያው ሀሰት ሀሰት ነው፣ የትም አይደርስም። እስካሁንም ጭብጥ የሌለው ሀሰት ስለሆነ ሲያሰራጩ የነበሩት ያው ተመልሶ የራሳቸው ገመና ነው እየተጋለጠ ያለው። ተቋም ማድረግ ይሄንን ድርጅት እጅግ አስፈላጊ ነገር ነው። በየጊዜው መግለጫ ያወጣሉ፣ ኢሳት እንዲህ ልናደርገው ልናስመዘግበው ምናምን የሚሉት እሱ ሁሉ ውሸት ነው። ማንም ሊሰማቸው አይገባም። እነዚህ ሰዎች ገድሉ አጀንዳው የግል ነው። በተለይ ገድሉ እንዲሁም አጃቢዎቹ አጀንዳቸው የግል ነው። በእውነት ነው የምላቸው። እሱ በተለይ ከድርጅቱም የመጠቀም የገንዘብም ጥቅም እስኩዝ የሚያደርግበትን ሜካኒዝም ወይንም ህገወጥ አሰራር ሁሉ ስለፈጠረ በአንድ በኩል ደላላ ነው፣ በአንድ በኩል የሳተላይት ሰርቪስ የሚከራየው እሱ ነው።
ራሱ ሚድልማን ነው እና እንደዚህ አይነት አጣያቂ የሆነና በጣም ኮራፕት የሆነ አሰራር ነው ሲሰራ የቆየው። ብዙ ብዙ ገንዘብ ባክኗል ብያለሁ። በሳተላይት ወጪ ስም እስከ 400-500 ሺህ ዶላር በላይ የሚሆን ወጪ በየአመቱ ይወጣ ነበር። ለዚህ በምንም አይነት ሁኔታ ተጠያቂነት በሌለበት አካውንታብሊቲ በሌለበት መንገድ ማለት ነው ዝም ብሎ ብላንክ ቼክ ነው ሲጻፍ የቆየው ማለት ይቻላል። ለምሳሌ አሁን አንድ የሳተላይት ሰርቪስ ቀብድ ይከፈል ይባልና 30 ሺህ 40 ሺህ ዶላር ቀብድ ይከፈላል። በሳምንት ባልሞላ ጊዜ ውስጥ ተቋረጠ ይባልና እንደገና ደግሞ ሌላ አዲስ ቀብድ ደግሞ ይሄን ያህል አምጡ ይባላል ይወስዳል። ግን ያኛው አይወራረድም። እንግዲህ እንደምናውቀው እንኳን አይደለም በዚህ በሰለጠነው ዓለም ይቅርና በኢትዮጵያ እንኳን አንድ ካምፕኒ ያላቀረበውን ግልጋሎት ወይንም ሰርቪስ ቻርጅ አያደርግም፣ ተመላሽ ገንዘብ ይመለሳል። የሳተላይት ስርጭቱ ሲቋረጥ በጃሚንግም ሆነ በተለያየ ምክንያት ሰርቪሱን ፕሮቫይድ ያላረጉበት ገንዘብ ተመላሽ የሚሆነው፣ ግን ያ ተመላሽ የሚሆን ገንዘብ ወደ ኢሳት መጥቶ አያውቅም። እንዴት ነው ነገሩ ምናምን እኔ ጠይቄው አውቃለሁ በተደጋጋሚ። በህግ ይዘነዋል ምናምን ነው የሚለው፣ ግን እኔ ግለሰቡንም ስለማላም ነው እና ደግሞ እምነት የሚጣልበት ግለሰብ ስለሆነ ያው አሁንም እሱንም በትልቅ የጥያቄ ምልክት ነበር አሳልፎ የነበረው። ግን ደግሞ ብክነት መኖሩን ምንም ጥያቄ በሌለው መልኩ የሚያሳዩ ብዙ ነገሮች፣ ብዙ መረጃዎች አሉ። ወደፊት እስቲ እሱንም እናየዋለን። እንግዲህ ቀደም ብሎ እንዳልኩት ኢሳት አላማውን የሳተ ድርጅት ነው። የግለሰቦች መጠቀሚያ፣ ግለሰቦች አምባገንነት በትንሿም ብትሆን አምባገንነታቸውን የሚወጡባት ድርጅት ነች። ትንሽ ድርጅት ነው፣ ግን ደግሞ የአምባገነናዊ ጥማት ያለባቸው ሰዎች የስልጣን ጥማት። አሁን ይሄ በእውነት ለመናገር ፐብሊክ ሰርቪስ ነው። ህዝብ ለማገልገል የሚፈልግ ሰው ነው ኖን ፕሮፊት አቋቁሞ የሚንቀሳቀሰው። ግን እነሱ እንደ ኢሳትን እንደ ኖን ፕሮፊትም አያወጡም። ኢሳት ኖን ፕሮፊት ተብሎ ነው በአሜሪካን ሀገርም የተመዘገበው። እንግዲህ ማንም እንደሚያውቀው አንድ ትርፋማ ያልሆነ ድርጅት በህግ እውቅና አግኝቶ የሚመዘገበው በአላማው ዙሪያ በተሰባሰቡ ሰዎች ባለቤትነት ነው። ፐብሊክ ኤንቲቲ ነው፣ ፐብሊክ ነው። አገልግሎቱ የኮሚኒቲ ነው። ኮሚኒቲውን ሰርቭ ያደርጋል። የዲፋይን ያደረገውን ወይንም ደግሞ የተነሳለትን አላማ ለማስፈጸም ይንቀሳቀሳል። በዛ በህብረትና በደቦ አባላቶቹና ደጋፊዎቹ እንደ ባለቤት ነው የሚቆጠሩት እንጂ አንድ ቡድን፣ አንድ ፖለቲካ ፓርቲ ባለቤት ነው ብሎ ሊነሳበት አይችልም። እርግጥ በተደጋጋሚ ሲባል እንደሰማችሁት ኢሳት የግንቦት ሰባት ነው ሲባል ሰምታችኋል። ይህ ውሸት ነው። እውነት ለመናገር ውሸት የሆነው ለምንድን ነው እነሱ ሊሉ ይችላሉ። የግንቦት ሰባት አመራሮችም እየደጋገሙ እኛ እንዲህ አረግ ነው እንዲሰራ ነው ሲሉ ሰምተናል። ግን ይሄ በህዝብ መዋጮ ሲተዳደር የነበረ ነው። ድርጅቱ ኢሳት እንዲመሰረት አስተዋጽኦ አበርክቷል። ከዛም በኋላ በድጋፍም በየቻፕተሩም የግንቦት ሰባት አባላት ትልቅ አስተዋጽኦ አድርገዋል። ለዚህ ሁላችንም ምስጋና አቅርበናል። እኔም በይፋ የማመሰግነው እና አክኖሌጅ የማደርገው ነገር ነው። ይሄ ጥሩ ነገር ነው። ይሁንና ግን ይሄ ግንቦት ሰባትን ወይም የቀድሞውን ግንቦት ሰባት ደጋፊ ነው እንጂ የሚያደርገው ባለቤት አያደርገውም። ሁልጊዜ ገንዘብ ለምኖ ከሰው የኖን ፕሮፊት እንግዲህ አንዱ ችግር ብዙ ጊዜ እንቅስቃሴ የሚደረገው በዶኔሽን ነው፣ ሰዎች በሚለግሱት ነው፣ በሰዎች ልገሳ ነው ኖን ፕሮፊት የሆነ ድርጅት የሚንቀሳቀሰው። ትርፋማ ስላልሆነ ውስን የሆነ የገንዘብ አቅም ሊኖረው ይችላል፣ መጠነ ሰፊ የሆነ ድጋፍ ከሌለው። እኛ ደግሞ ከፋውንዴሽኖች ገንዘብ እንዳናገኝ ሆኖ ድርጅቱ እጅግ ደካማ በሆነ ሁኔታ ስለተዋቀረ የኦዲት ሪፖርት እንኳን ማቅረብ ስለማይችል ሊደግፉን የሚችሉ ትላልቅ ፋውንዴሽኖች እንኳን ሊደግፉን ፈቃደኛ አልነበሩ። የአይነት ሁኔታ ስለነበር አዲስ አበባም ሲገባ ሼር ሸጦ ሼር ሆልደሮቹ ደግሞ የኢሳት አባላትም የሆኑት ጋዜጠኞቹም፣ ፐብሊኩም፣ ደጋፊዎቹም አጠቃላይ ደግሞ ህብረተሰቡም ደግሞ የሚፈልገውን ያህል ሼር ገዝቶ ትርፍ ለማግኘት አይደለም፣ በእውነት ለመናገር ግን ራሱን የቻለ ተቋም ያደርገዋል በሚል ይህ ሁሉ ሀሳብ ተነድፎ ባለበት ሁኔታ ከበስተጀርባ ከእኛ ጋር ሌላ ነገር እየተዋሉ ከበስተጀርባ ይሄ ገድሉ
የሚባለው ያው ከሌሎቹ ግብራበሮቹ ጋር በመተባበር አዲስ አበባ ሰው ኩሽና ውስጥ ኢሳት እንዲገባ አደረገው። ሰባታር አታሮ ተሹማለች የሚለውን ከዜና ነው የሰማነው፣ ከመንግስት ሚዲያ ነው የሰማነው እንጂ ብዙዎቻችን አናውቅም ነበር። እኔም ስጠየቅ መቼ ነው የተሾመችው ሲባል ስብሰባ ላይ ግራ ነበር የገባኝ። እንግዲህ እኔ የድርጅቱ ሲሆን ነኝ፣ በወቅቱ የድርጅቱ መሪ ነኝ። ለእኔ እንኳን አልተነገረኝም እንደዚህ አይነት ልክስክስ የሆነ ስራ ሲሰራ እና እዛም እጅግ በተልከሰከሰ ሁኔታ ኢሳት ስለገባ የበለጠ ችግሩ ከረረ። የኢሳት ጋዜጠኞች የሚሆኑ የኢሳት ደጋፊዎች የሚያውቁ ብስጭታቸውን መግለጽ ጀመሩ። ነገሮች እንዲስተካከሉ ጥረት ማድረግ ጀመርን። ይሄን ማናደርገው ይሄው አዲሱ መንገሻ የተባለው ግለሰብ ነው። የተመዘገበው ደግሞ እንደ ግል ተቋም የሆኑ ግለሰቦች የሚያውቋቸውን ሰዎች ቦርድ አባላት አድርገው አስመዝግበው እሱ ነበር የሚቆጣጠረው። ሳባን የሚቆጣጠረው እሱ ነው። የድርጅቱ ባለቤት የነበረው እሱ ነው ማለት ይቻላል። በቃ እሱና ያው ጓደኞቹ። ስለዚህ ነው እኔ አዲሱና ጓደኞቹ ኃላፊነቱ የተወሰነ የግል ማህበር የምለው። እንደዛ ነው ሲያንቀሳቀሱ የነበረው። ከዛ ሜንታሊቲ አሁን ድረስ አልተላቀቁም። እንደምሰማው ከሆነ ከለቀቁ በኋላ ያለው ትልቁ ችግር እንደ ግል ንብረታቸው፣ ያውም የግል ንብረት እንኳን በአግባቡ ያለው፣ በተለይ ደግሞ ሊሰበር ስለሚችል ሊወድቅ ስለሚችል ጥንቃቄ ይፈልጋል። ጥሩ ሊደርሽፕ ይፈልጋል። ድርጅትን ድርጅት ለማድረግ እነሱ ጊዜ ተልካሻ በሆነ ምክንያት ገንዘብ የለም ምናምን እያሉ ሌሎችን ሁሉ መጋት እነሱ ሁሉም ዘግቶ በመጀመሪያ እኔ እንዲፈጸም እነሱ ውሳኔ የለንደን ስቱዲዮ የአምስተርዳም ስቱዲዮ ቀደም ብለው እንዲዘጉ፣ ከዛ በኋላ ደግሞ ቀስ ብሎ የዲሲ ስቱዲዮ ተዘግቶ እነሱ ያው የግል ኩባንያቸውን አዲስ አበባ ላይ ማስፋፋት ነበር አላማቸው። ይሄ ለእኔ ተቀባይነት አልነበረውም። በኋላ ሌሎችም ያው ይሄን አንቀበልም ብለን አቋም ወሰደን። በዚህ ምክንያት ብዙ ችግር ነበር። ይስተካከል ያልናቸው ነገሮች ሁሉ አልተስተካከሉም፣ አሁን ድረስ አልተስተካከሉም። አሁን ደግሞ ዛሬ ባወጡት አሁን ሰሞኑን ባወጡት መግለጫ ለማስመዝገብ ምናምን ቦርዱ ይላሉ። እርግጥ ያው ክሬዲብል የሆነ ቦርድም ኖሮታ አቅም ይሳት ይሳ በነገራችን ላይ በአግባቡ ቦርድ ኖሮታ አቅም። ምክንያቱም የቦርድ ኃላፊነት በተለይ ለኖን ፕሮፊት ቦርድ ኃላፊነት በአመት ሁለት ጊዜ ሶስት ጊዜ ግፋ ቢል አራት ጊዜ ሪፖርት እያዳመጠ ስትራቴጂክ ዳይሬክሽን መስጠት ነው። ይሄ ነው የቦርድ ኃላፊነት። እነሱ ሁሉ ነገር ውስጥ ጣልቃ ይገባሉ። ሲገቡም ደግሞ በጣም አሉታዊ በሆነ ተጽዕኖ በሚኖረው መንገድ፣ በሚያሽመደምደው በሚያዳክመው መንገድ ነው። ለምን በተለይ ገርሉ? ምክንያቱም ያ ቃል አካውንትብል መሆን የማይችለው ደካማ ድርጅት ሲኖር ነው። ጠንካራ ድርጅት፣ ጠንካራ ኢንስቲትዩሽን ካለ እንደፈለገው መሆን አይችልም። እንደፈለገው እጁን ሁሉም የሚፈልገው ፋይናንሱም ማኔጅመንቱም ኦፕሬሽኑም ውስጥ ማስገባት አይችልም። ስለዚህ አምባገነናዊ ኮራፕት የሆነ አሰራሩን ጠንካራ በሆነ ኢንስቲትዩሽን ውስጥ ሊያራምድ እንደማይችል ስለተረዳው አሁንም ኢሳት ተልፈስፍሶ በእነሱ እግር ስር እንዲወድቅ ያደረጉት በዚህ ምክንያት ነበር። እና አዲስ አበባ የገባበት መንገድ እጅግ አሳፋሪም ስለነበር ብዙ ውዝግብ ነበር። እኛም ያው መግባት ከሚገባን ጊዜ በኋላ ነው ቆይተን ነው የገባ ነው እንደምታውቁት። ከገባንም በኋላ ግን አንድ የተፈጠረልን አጋጣሚ ነበር፣ ጥሩ የሆነ አጋጣሚ። እና አጋጣሚ ምንድን ነው? ብዙዎቹ ኢቭን በኢሳት ውስጥ የነበሩት በተለይ አምስተርዳም፣ ለንደን የነበሩት ኢቭን እኛም ውስጥ የነበሩት ብዙ የማያውቁት ዲቴይል ነበር። በዚህ ሲወሰዱ በነበሩት በጣም ዲስትራክቲቭ በሆኑ ውሳኔዎች በቦርድ ስም በነገር ሁሉ ሲሰሩ የነበሩት እንደባ ሁሉ ቁጭ ብለን ለመናገር ቻለን። እና በየካቲት 24 2011 በእኛ አቆጣጠር አርባ ምንጭ ተሰበሰበ። የኢሳት ባልደረቦች ተሰብስበን የቦርዱን ችግር፣ ቦርዱ በኢሳት ላይ የፈጠረውን ችግር እና ደግሞ ኢሳትን ጠልፎ የግል ኩባንያቸው ለማድረግ የሄዱበት አካሄድ አደገኛም አሳፋሪ መሆኑን በመገንዘብ ሁላችንም አቋም ወሰድን። አቋም ወስደን የካቲት 28 ለእነሱ ለዚሁ ለቦርድ ደብዳቤ እንዲደርሳቸው አደረግን፣ ማስተካከያ እንዲያደርጉ። ይሄንን የፈጠሩትን ችግር ከዘረዘርን በኋላ በአቋም ደረጃ አራት አምስት የሆኑ የአቋም ነጥቦች ነበር ያስተላለፍ ነው። ላነበው እችላለሁ። አንደኛ፣ ምንም እንኳን ወይዘሮ ሳራ አታሮ
የግል መኖሪያ ቤቷን ለኢሳት በጊዜያዊ ስቱዲዮነት መስጠቷን እንዲሁም ለጊዜው የኢሳት ዋና ስራ አስኪያጅ ሆና ለመስራት ፈቃደኛ መሆኗ መልካም ቢሆንም ኢሳት ትልቅ ስምና ክብር ያለው የሚዲያ ተቋም በመሆኑ ፈጽሞ ወደ ግለሰብ ቤት መግባት አልነበረበትም። እንግዲህ እንዳልኩት ኢሳት እንዲገባ የተደረገው የግለሰብ ኩሽና ነው እንጂ ስቱዲዮ ውስጥ አልነበረም። ስቱዲዮ ሊባል የሚችል ነገርም አልነበረም። ዝም ብለው ካሜራ ግለሰብ ኩሽና ውስጥ አስገብተው ኢሳት አዲስ አበባ ስቱዲዮ ከፈተ የሚል ወሬ ነበር ያሰራጩት። የአዲስ አበባ ስቱዲዮ ከሌሎች ጋር የማይናበብና ጥራት የሌለው ስራ እየተሰራ በመሆኑ ወይዘሮ ሳባ ከዋና ስራ አስኪያጅነት እንድትነሳ እንጠይቃለን። በወቅቱ አንዱ ዴማንድ ይሄ ነው። ከሚያዝያ 1 እስከ ሚያዝያ 30 ባለው ጊዜ ውስጥ ኢሳትን በብቃት ሊመራ የሚችል የአዲስ አበባ ስቱዲዮ ዋና ስራ አስኪያጅ እና ማኔጂንግ ኤዲተር ስራቸው በግልጽ ተዘርዝሮ እንዲቀርብና በቅጥር ውላቸው መሰረት ስራ እንዲጀምሩ እንዲደረግ አጥብቀን እንጠይቃለን። ሶስተኛ፣ ኢሳት ከማንኛውም የፖለቲካ ድርጅት ተጽዕኖ ነፃ የሆነ ፕሮፌሽናል የሚዲያ ተቋም ለማድረግ ስምምነት መደረሱን በመገንዘብ እንዲሁም የተፈጠሩት ችግሮች በቀጥታና በተዘዋዋሪ ከቦርዱ ውሳኔዎች ጋር የተያያዙ በመሆናቸው ቦርዱና አባላቱ አጠቃላይ ስትራቴጂክ አመራር ከመስጠትና በበላይነት የስራ ክንውን ሪፖርት ከመከታተል ባሻገር የዕለት ተዕለት የኦፕሬሽንና የፋይናንስ የሰው ኃይል አስተዳደርና የማኔጅመንት ጉዳዮች ውስጥ ጣልቃ እንዳይገቡ እንዲደረግ እንጠይቃለን። ይሄ እንግዲህ በጣም ቁልፍ የሆነ ጥያቄ ነው። ቅድም እንዳልኩት በሁሉ ነገር ውስጥ እየገቡ ስለሚፈተፍቱ በማያውቁት ጉዳይ ሁሉ ይሄንን የነገርሉን እና የጓደኞቹን እንቅስቃሴ መገደብ አስፈላጊ ነበር። ይሄንንም ጥያቄ አቅርበን ነበር። አራተኛ፣ ኢሳት በአሁኑ ጊዜ የተፈጠረበትን የማኔጅመንትና የአመራር ክፍተት ለማሟላት አፋጣኝ እርምጃዎች መውሰድ የሚገባ ሲሆን በዚህ ሂደት ከውስጥም ይሁን ከውጭ የኢሳትን ዓላማ ጠንቅቀው የሚያውቁና በብቃት አመራር ሊሰጡ የሚችሉ ባለሙያዎች እንዲሁም ኢሳት የጀመረውን ለውጥ ለማስፈጸም ቁርጠኝነትና ብቃት ያላቸው እንዲሆኑ እንጠይቃለን። አምስተኛ፣ ኢሳት የወደፊት አቅጣጫውን በተመለከተ በተደረሰው ስምምነት መሰረት በተለይ በኢትዮጵያ ግልጽነትና ሕጋዊነት ባሟላ መንገድ እንደገና እንዲመዘገብና እንዲዋቀር የማድረጉ ሂደት ከሚገባው በላይ የተጓተተ በሆኑ በአስቸኳይ እንዲፋጠን አጥብቀን እንጠይቃለን። እስካሁን ድረስ ይህ አልተደረገም። እንግዲህ ይህ እንግዲህ የተጻፈው የዛሬ 2 ዓመት አካባቢ ነው። እስካሁን ድረስ እያጠናን ነው፣ ቅባጥርሴ ነው ምናምን ይላሉ። ውሸት ነው። ምክንያቱም እነዚህ ግለሰቦች ቅንነት የጎደላቸው ግለሰቦች ናቸው። ገድሉና ጓደኞቹ ቅንነት የጎደላቸው በጣም አሳፋሪ የሆኑ ሰዎች ናቸው። በእኔ ግምጋሜ መሰረት እኔ ብቻ ሳልሆን ያው አሁን ሁሉም እየወጡ ኢቭን በፊት ሲደግፏቸው የነበሩት ሰዎች ሁሉ ናቸው። አሁን አንዳንዶቹ ከነሱ ጋር ነበር ቅርበታቸው ከኛ ይልቅ። እኛ እንደዚህ ጥያቄ ስናነሳ አምኑም ነበር። አሁን በራሳቸው ስለደረሰ ግን አምነው ሁሉም አቋም ይዘዋል። አሁን ይሄ ቦርድ በተለይ በቦርድ ስም እየተንቀሳቀሱ ድርጅቱን በዚህ ደረጃ ያተራመሱትን ገድሉና ጓደኞቹን ወይንም ደግሞ አዲሱ መንገሻና ጓደኞቹ ከዚህ መውጣት አለባቸው እና ጥያቄውም ይሄ ነበር። ግን እነሱ በቀላሉም የሚወጡ አይደሉም። እስካሁን ድረስ ይሄ ውዝግብ ይፈጥራሉ እና ኤኒዌይ ይሄንን ደብዳቤ አስገባን። የፈረምንበት 112 የምንሆን በዛ ወደ ኢትዮጵያ የሄድን የኢሳት ጋዜጠኞችና የቴክኒክ ሰራተኞች ናቸው። አንደኛ አበበ ገላው፣ ሁለተኛ ሲሳይ አገና፣ ሶስተኛ መሳይ መኮንን፣ አራተኛ እንግዱ ውልዴ፣ አምስተኛ ወንድም አገኝ ጋሹ፣ ስድስተኛ መታሰቢያ ቀጸላ፣ ሰባተኛ ሰርካ ለምታየ፣ ስምንተኛ አፈወርቅ አግደው፣ ዘጠነኛ ገሊላ መኮንን፣ አስረኛ ጠይብ ካዲ፣ እርግጥ ጠይብ አልነበረም በወቅቱ፣ 11ኛ ዘላለም ኃይሉ፣ 12ኛ አማኑኤል መንግስቱ። እኛ በፊርማ ነው ይሄን ያስገባ ነው፣ ተስማምተን ማለት ነው። ግን ይሄ ሲሆን እንደገና ሌላ ችግር ነበር የፈጠሩት። የሆነ ትግል አረጉት። ከእኛ ጋር ትግል አልነበር። እኛ በአግባቡ ይስተካከል፣ ይሄ ድርጅት እየወደቀ ነው፣ በእናንተ ጣልቃ ገብነት ምክንያት ከባድ የሆነ ውድቀትና ኪሳራ እየደረሰበት ነው፣ ይስተካከል ነው። እነሱ ግን ያልሆነ ወሬ ነበር ሲያሰራጩ የነበሩት። እነ አበበ ሊጠልፉት ነው፣ እነ አበበ እነ እንግዱ እነ መሳይ መኮንን ጠልፈው ለግላቸው ሊያረጉት ነው፣ ሊበሉት ነው፣ ሊጠጡ ነው ያሉ ውሸት ነበር። በየኔትወርኩ በተለይ በኢሳት ቻፕተሮች እና በኔትወርክ ስለ እኔም ይሁን ስለ ሌሎች የኢሳት ጋዜጠኞች የሐሰት መረጃ ነበር የሚያሰራጩት። ይሄ ግን ውሸት ነበር። እኔ እውነቱን ልንገራችሁ በየ
ቻፕተር ውስጥ ያላችሁ ቅን ኢትዮጵያን እኔ አንዳንዶቻችሁንም በቅርብ አውቃችኋለሁ። ይህ ሁሉ ሲባል የነበረው ውሸት ነው። ትልቁ ችግር የኢሳት ችግር ጋዜጠኞቹ አይደሉም፣ ሌላ ያለው ጋዜጠኞቹ ይስተካከል ነው ጥያቄያቸው። አሁንም እነ ሲሳይ የሚስተካከል ነው ያሉት። እኛም ይሄ ህገወጥና ጋጠወጥ የሆነ አሰራር፣ ኮራፕት የሆነ አሰራር ይስተካከል፣ የእናንተ የግል ንብረት አይደለም፣ የግል ንብረት እንኳን በአግባቡ መያዝ አለበት፣ እንኳን አይደለም አንድ ሚዲያ፣ አንድ በህዝብ መዋጮ እዚህ የደረሰ ሚዲያ ነው። እና አሁንም ይሄንን ሚዲያ ለመታደግ ኢሳት ከነዚህ ግለሰቦች ነፃ መውጣት አለበት። ከነዚህ ግለሰቦች ነፃ ካልወጣ በምንም አይነት ሁኔታ ኢሳት ኢሳት ሆኖ ሊቀጥል አይችልም። እንግዲህ እኔ በራሴ በኩል መቼም የራሴን ተሞክሮ ነው በዋናነት መናገር የምችለው፣ ስለሌሎች መናገር አልችልም። ይሄ የሚሰራው በኢሳት ላይ የሚሰራው ደባ እጅግ አሳፋሪ፣ በእውነት በጣም በጣም አጥብቄ የምጸየፈው ነገር መሆኑን በተደጋጋሚ ለራሳቸውም ነግሬያለሁ፣ ተናግሬያለሁ። በጽሁፍም ብዙ ጽሁፍ ነው እኔ ለነሱ ከእነሱ ጋር ስሟገት አብዛኛውን ነገር በጽሁፍ ነው ያደረኩት። እነሱ እንድጽፍ ይብን አይፈልጉም። ለምን ዶኪመንትድ እንዲሆን አልፈልጉም። እኔ ደግሞ ዶኪመንት እያደረኩ ነበር። አስፈላጊም ከሆነ የሰነድ ማስረጃዎች አሉ፣ ኦዲዮም አለ። ከሀዲ ስለሚክዱ ዛሬ የተናገርከውን ነገር ነገ ስለሚክዱ እኔ ቀዳው ነበረ። ከእነሱ ጋር ስብሰባ በነበረ ቁጥር በመረጃ ለመያዝ እንዳይክዱ እነገርሉ ስለማላምናቸው እስካሁን ድረስ አላምናቸውም። እነገርሉ እናዚዝን ስለሚክዱ ማለት ነው። ዛሬ የተናገሩትን ነገ አይደግሙት። በጣም በጣም አሳፋሪ ነው። እነዚህ እንግዲህ ትላልቅ የሆኑ ሰዎች ናቸው ለስሙ፣ ግን ስራቸው ሁሉ ደባና ተንኮል ሴራ ስለሆነ ስላለው እዚህ ተስማምተው ፈርመው ተዋውለው ነገ ሌላ ነገር ነው የሚሰሩት። ከዛ ተጻራሪ የሆነውን ነገር ወስነው ስራ ላይ ሲያውሉት ይታያል። ስለዚህ እኔ ያን ሁሉ በኦዲዮ ጭምር ይዤዋለሁ። ብዙ ጊዜ ስብሰባ የምናደርገው በስካይፕ በምናምን ኦንላይን ስለሆነ በቀላሉ ሪኮርድ አድርገው ነበረ አለ። እሱም ሁሉ በመረጃነት ማውጣት ይቻላል፣ ምን አይነት ሙግት ስናደርግ እንደነበር ሰው ሙሉ በሙሉ እንዲረዳው ማድረግ ይቻላል። ለጊዜው እንተው እሱ። ይሁና ግን ነገሮች የተባባሱ ሲመጡ ከመልቀቂያ በፊት ብርሃኑ ነጋ፣ ፕሮፌሰር ብርሃኑ እንዲያናግረኝ አድርገው ነበር። ቀጠረኝና ብርሃኑ ገድሉ አናግረው ብሎኝ ነው ምናምን ብሎ ቀጥሬው እኔ በምኖርበት አካባቢ ቁጭ ብለን ተነጋገር። በግልጽ ነገርኩት፣ ብርሃኑ ይሄንን ሚዲያ እንደ ሚዲያ እንዲቀጥል የምትፈልጉ ከሆነ ከእነዚህ ሰዎች መላቀቅ አለበት። ቦርዱ ነው ዋናው መንስኤ፣ የችግሩ ሁሉ መንስኤ ቦርድ ነው ስለው፣ አይ እኛ እኮ ይሄን ያቋቋም ነው ቴክኒካል የሆነ ድጋፍ እንዲሰጥ ነው አለ። ምንም የሚሰጥ ቴክኒካል ድጋፍ የለም። ቴክኒካል የሆኑ ነገሮች ስቱዲዮ ውስጥ የሚሰሩ ነገሮች ናቸው። የሳተላይት ስርጭቱም ቢሆን የገድሉ ኤክስፐርቲስ አያስፈልገው። እውነት ለመናገር ማንም ሰው የሳተላይት ሰርቪስ በአሁኑ ጊዜ በቀላሉ ማግኘት ይችላል። ኮንተንቱም ስርጭቱም ኮምፒውተር ላይ ይጫናል፣ ሰርቨር ላይ ይጫናል፣ በዛ መሰረት ይተላለፋል። ሰርቨር ላይ መደርደር ነው፣ ፕሌሊስት አለው፣ ፕሌሊስት ላይ ማስገባት ነው እንጂ ኮምፕሌክስ የሆነ ቴክኒካል የሆነ ድጋፍም አያስፈልገው። የእነሱ ጥበብ የሚያስፈልገው ምንም ነገር የለም። በተለይ የገድሉ ጥበብ የሚያስፈልገው ነገር የለም። አንደኛ ገድሉ የሚባል ሰው ጥበበኛ አይደለም፣ ሴረኛ ነው። ለኢሳትም ደግሞ የሚያስፈልግ ሰው አይደለም። ለኢሳት ጠንቅና ካንሰር የሆነ ሰው ነው። እኔ ይሄ በእርግጠኝነት የምናገር። እርግጥ አንዳንዶች የግንቦት ሰባት ጌታችው አሰፋ ሲሉ ሰምቻለሁ። እኔ ግን ከዛ በላይ ነው፣ ከጌታችው አሰፋ በላይ የሆነ ብዙ በጣም አስገራሚ የሆነ ባህሪ ያለው ሰው ነው። ኢሳትን ቶርቸር አድርጎታል። በእርግጥ ቶርቸር ነው ያደረገው ይሄ ግለሰብ። ብዙዎቻችንን ከዚህ ድርጅት እንድንርቅ ያደረገው እሱ ነው። አሁንም እነ ሲሳይን ደግሞ ነፋሲል ገብቶ የግል ተቋም የግል ኢንተርፕራይዝ የግል ቢዝነስ ድርጅት ለማቋቋም የሄዱበት መንገድ አሁንም አሳፋሪ ነው። በጣም የሚገርመው ደግሞ የገረመኝና የደነቀኝ አሁን አዲስ እነ ፋሲልን እነ ሲሳይን ሁሉ ገፍትሮ አስወጥቶ አዲስ ለመቋቋም በታቀደው ኢሳት ውስጥ ይሄው ገድሉ የሚባለው ግለሰብ አዲሱ መንገሻ ራሱን የቺፍ ፋይናንሻል ኦፊሰር አድርጎ ሾሟል። እንግዲህ እሱ ነው ሁሌ የሚቀምረው፣ ይሄንን እቅድ የሚያወጣው ምን የሚለው እሱ ነው። አስቡት እንግዲህ ቺፍ ፋይናንሻል ኦፊሰር ለአዲሱ ድርጅት። እኔ በጣም ነው ያሳቀኝ የገረመኝም። እርግጥ አይገርመኝም፣
ሊገርመኝ የማይገባም ያው ስለማውቀው ግለሰቡን ግን ምንድነው ያስታወሰኝ የበጎች እረኛ መሆን አለብኝ ብሎ ውዝግብ ያስነሳውን ቀበሮ ነው ተዚህ ላይ ቀበሮ በግል ጠበቅ ሲል እንግዲህ ምን ማለት እንደሆነ ማንም መገንዘብ ይችላል። እና እሱም ገርሉም ቺፍ ፋይናንሻል ኦፊሰር አድርጎ ራሱን ሲሾም አሁን ከበስተጀርባ ላይ አቋቁመው ከፈለገው ኢሳት ውስጥ እንግዲህ ገንዘብ የሚባል ያው እንደተለመደው በየጊዜው የለንም ሊባል ነው ማለት ነው። ይሄን ሰው ሁሉ ከጨዋታ ውጭ ያወጡት ገንዘብ ድንገት የለንም እየተባለ ነው። በጣም በሚያሳፍር ሁኔታ ከኢሳት አሁን ራሳቸውን ያራቁ ብዙዎች እንደነ አፈወርቅ አግደው እንደነ ደረጃ ሀብተወልድ እንደነ ሰርካለም ብዙዎች እንደነ ሙላት የሚባል ሪሊ በትጋት የኢሳትን ወደ ሳተላይት የሚደረገውን ስርጭት በትጋት ሲሰራ የነበረ ልጅ ደሞዛቸውን እንኳን አልከፈሏቸውም ሲያባሯቸው። በዚህ ጊዜና በዚህ ዘመን የቤት ሰራተኛ እንኳን ክብር አለው ኢትዮጵያ ውስጥ እንኳን አይደለም አውሮፓና አሜሪካ የሰሩበትን እንኳን ደሞዝ ታከፉ ገንዘብ የለም ነው እነዚህ ሰዎች እንዲወገዱ የተደረጉት። አሁን ደግሞ መጨረሻ ላይ እንደውም በጣም በሚገርም ሁኔታ እንግዲህ ፋሲል ማለት አንድ የኢሳት ምሰሶ ከሆኑ ሰዎች አንዱ ነው ወንድማገኘም እንዲሁ ሁለቱን ወንድማገኘና ፋሲልን ገንዘብ የለንም ብለው እንደዚሁ አንሳፋቸው ነበር። እንደገና እነ ሲሳይ እነ መሳይ ተማክተው ነው እንዲመለሱ የተደረጉት። ይሄ አሳፋሪ ነው። እንዴት ነው እንደዚህ ሊሆን የሚችለው? ገንዘቡ አየር ባየር የባከነ ለነዚህ ልጆች የደከሙበትን እንኳን ደሞዝ ሊከፍሉ ፈቃደኛ አይደሉም። እነገርሉ እና ጓደኞቹ እነ አዲሱ መንገሻና ጓደኞቹ ይሄ አይነት አሳፋሪ ስራ መቆም አለበት። ኤኒዌይ ወደ ተነሳውበት ጉዳይ ልመለስና ከብርሃኑ ጋር ተነጋገረን። ለብርሃኑ አስረዳሁት ምንም የነሱ ድጋፍ አያስፈልግም፣ የነሱ ቴክኒካል ድጋፍ አያስፈልግም። እነዚህን ሰዎች በቀነነት ይሄ ድርጅት ሚዲያ ሆኖ እንዲቀጥል የምትፈልጉ ከሆነ ከነዚህ ሰዎች ተጽዕኖ መውጣት አለበት። እኔ ያው ብዙ የመቆየት እቅድ የለኝም ኢሳት ውስጥ ግን ያሉት ሰዎች ኢሳትን ማስቀጠል የሚችሉት ከነዚህ ሰዎች አሉታዊ ተጽዕኖ ድርጅቱ መላቀቅ ሲችል ስለሆነ እንደው ፌቨር ልሰራላቸው የምችል ከሆነና ተጽዕኖ ካለ እነዚህን ሰዎች ከነዚህ ሰዎች ጋር ኢሳት ሊቀጥል። እርግጥ እሱ ምንድነው ደጋግሞ ያለኝ ነገር እና የመከረኝ ከገርሉ ጋር ተስማምቼ እንድሰራ እሱ ያለው እንድሰማ አይነት ነገር ነው ሲናገር የነበረው። እርግጥ ምን ያልተቀበልኩትም ምክንያቱም እኔ ገርሉ የሚባልን ሰው ሰምቼ ለሱ ፐፔት ወይንም አሻንጉሊት ሆኜ መኖር የምችል ሰው አልነበርኩም አይደለሁም ወደፊትም አልሆነም። እንደዚህ አይነት ሰው እኔ በፍጹም ህሊና ላለው ሰው አይሆንም። እሱ የሚፈልገው በእርግጥ እንደፈለገው የሚያሽከረክረው አሻንጉሊት ነው። እኔ ደግሞ ለዛ የሚመች አይደለሁም። ግልጽ ማድረግለታለሁ። ብዙም ሳንግባባ ነው የተለያየ ነው። ምንም ኮንክሉዚቭ የሆነ ነገር አልነበረም። እንዲህ አርግ ያው ገርሉ ያለውን ነገር ነው የደገመው እና እኔ እንደውም በወቅቱ ትንሽ አዘኛለሁ በብርሃኑም ላይ ምክንያቱም እኔ ብርሃኑ በጣም ማከብረው ሰው ነው። በጣም ያረገውም ትግል ትልቅ ነው። ፐርሰናሊቲውም ደግሞ እጅግ ማከብረው ሰው ነው የነበረው። ግን ለነሱ ለነገርሉ ድጋፍ እንደሚሰጥና እነሱም ደግሞ ለሱ ሪፖርት እንደሚያደርጉ ሳቅ ትንሽ ደስተኛ አልነበርኩም። ከዚህ በተሻለ ሁኔታ ነው ብርሃኑን የምጠብቀው የነበረው። አሁንም እንደሚያስብበት ተስፋ አደርጋለሁ። ይሄ በጣም በእውነት አንድን ተስፋ ያለው ሚዲያ መግደል በታሪክም የሚያስወቅስ ነገር ስለሆነ ብርሃኑ ራሱ ከእንደዚህ አይነት ሰዎች ጋር መቀጠል የሚችልበት ሁኔታ አለ ብዬ አላምንም። እሱም አስቦበት ነገሮች እንዲታከሉ የራሱን አስተዋጽኦ ያደርጋል በሚል ስሜት ነው ይህንን ብለው። ለማንኛውም እንግዲህ በእኛ መሀል የነበረው እንትን ንግግር በእኔና በብርሃኑ መካከል ያለምንም እልባት ነው የተቋጨው። እንትን አላልኩ አልገፋሁበትም። ለምን በጣም አስቸጋሪ ነገሮች ስራን መስራት የሚቻልበት ኢንቫይሮንመንት አልነበረም። በጣም ቶክሲክ የነበረ ኢንቫይሮንመንት ነበር የነበረው። ስለዚህ ለመቀጠል ብዙም እቅድ አልነበረኝም።
እንግዲህ ብዙ ጥያቄዎች ይነሳሉ በኢሳት ዙሪያ። ቅድም አንዱ የመለስኩት ይሄ የግንቦት ሰባት ነው። የግንቦት ሰባት የኔ ነው ሊል ይችላል፣ ግን እንዳልኩት ማለት የቀድሞ ግንቦት ሰባት ማለት ነው። አሁን ደግሞ ኢዜማ ግን የድርጅት ተቀጥላ ማድረግ ይሄን ሚዲያ በፍጹም የሚጠቅም ነገርም አይደለም። ከፈለገ ኢዜማም ሆነ የቀድሞ ግንቦት ሰባት የራሱ ልሳን ማቋቋም ይችላል። ይሄ ግን ሚዲያ የተቋቋመለት ዓላማም ለዛ ስላልሆነ የተደረገው በድርጅቱ የተደረገው ድጋፍ አፕሬት የሚደረግ ቢሆንም ይሄንን ድርጅት ከበስተጀርባ እየወሰወሱና እንዲጠፋ እያደረጉ ሌላ ለመሞከር ነው። ምክንያቱም ሚዲያ እንደዛ አይደለም። ሚዲያ አንድ ጊዜ ሬፒቴሽኑን ካጣ፣ የገነባውን ስም እና ዝና ካጣ በኋላ፣ ክሬዲብሊቲውን ካጣ በኋላ ሚዲያ አይሆንም። አሁን ኢሳት ላይ የተፈጠረ ያለው ነገር ክሬዲብሊቲ ሚሹ ነው እየተነሳበት ያለው እና ይሄ በጣም ሊታሰብበት የሚገባ ነገር ነው። እርግጥ የቀድሞ ግንቦት ሰባት በኢሳት ተጠቅሟል እንጂ ኢሳት ከዚህ ድርጅት ብዙ ተጠቀመ ማለት አልችልም። አባላቱ ደግፈዋል፣ ድርጅቱም ድጋፍ አድርጓል ሲጀመር። ከዛ በተረፈ ግን አብዛኛውን በመዋጮና በራሱ ገቢ ነው ግንቦት ሰባት እንደሚባለው ከኤርትራ መንግስት እያመጣ ገንዘብ ለኢሳት ሲሰጥ አልነበረም። በእርግጥ አንድ ማነሳው ሀቅ ምንድን ነው፣ ግንቦት ሰባት በየአመቱ ለበርካታ አመታት ከግንቦት ሰባት ማነው ከኤርትራ መንግስት በኢሳት ስም ገንዘብ ሲቀበል እንደነበር እናውቃለን። ይሄ ገንዘብ የት ገባ የሚል ጥያቄ አንስተን እኔ አንስቻለሁ። ምን ያህልስ ነው የሚለውንም ጥያቄ አንስቻለሁ። አንዱ ኤርትራዊ ዲፕሎማት ኮንፊደንሻል ያለኝ እስከ 1 ሚሊዮን የሚደርስ ገንዘብ ስንሰጥ ነበር ነው ያለው በየአመቱ። ይሄ ግን ኢሳት ደርሶ ያውቅ? ሌላ ደግሞ አሁንም ስሙንም ልጠቅሰው የማልፈልገው ያው ኮንፊደንሻሊ ስለሆነ ያናገረኝ ሌላ የግንቦት ሰባት አመራር የነበረ ሰው በወቅቱ ስጠይቀው የት ሄደ ኤርትራ መንግስት ገንዘብ ለኤርትራ ማነው ለኢሳት ስትቀበሉ ነበር እና ያ ገንዘብ የት ሄደ ስለው መጠኑ ከ1 ሚሊዮን እጅግ ያነሰ ነው ያለኝ። ለማንኛውም ግን ጥያቄ ውስጥ የማይገባው ነገር አርበኞች ግንቦት ሰባት በኢሳት ስም ከኤርትራ መንግስት ገንዘብ ይቀበል ነበር። ወደ ኢሳት ካዝና መጥቷል። እኔ እስከማውቅ ጊዜ ድረስ ኃላፊነት በነበርኩበት እስከለቀቅኩበት ጊዜ ድረስ 5 ሳንቲም በሂሳቤስቲ መጥቶ አያውቅም። እና ያ ገንዘብ ሴት ነው የገባው? ይሄም ምናልባት ወደፊት መልስ ሊያስፈልገው የሚችል ነገር ሊሆን ይችላል። ግን ኢሳትን ብዙም የድርጅቱ እንትን ሻዶው የድርጅቱ ጥላ በኢሳት ላይ ማጥላቱ ጎዳው እንጂ አልጠቀመው። እና አሁንም ያ በተለይ አንዳንድ በድርጅት ስም የሰሩት ስራ እየሰሩም ያሉት የድርጅት ባኪንግ አለን አይነት በሚል ስሜት ድርጅቱን ለዚህ አይነት ውድቀት እየዳረገው ስለሆነ ከዚህ እንዲላቀቅ በቅንነት ማድረግ ያስፈልጋል ባይ ነኝ። እንግዲህ መፍትሄው ምንድን ነው? መፍትሄው ደጋግሜ እንዳልኩት አንዱ እና በጣም ወሳኙ ነገር አንድ ድርጅት የተወሰኑ ግለሰቦች የሚያተራምሱት ከሆነ እነዛ ሰዎች ከድርጅቱ መወገድ አለባቸው። አዲሱ መንገሻና ጓደኞቹ ኢሳትን አተራምሰውታል፣ በጣም ገለውታል፣ አዳክመውታል። በየጊዜው ሊዘጋ ጫፍ ላይ ቋፍ ላይ እንደገና እንትን ብሎ አሁን በቅርቡ እንግዲህ እንደምታስታውሱት በቃ ኢሳት ሊዘጋ ነው ተብሎ ህዝቡ ሁሉ ተረባርቦ ወደ $200,000 ካዋጣ በኋላ ትተነዋል ያሉትን በቃ ይዘጋ ብለው ትተውት የነበሩትን ኢሳት አሁን ደግሞ መልሰው እንፈልገዋለን ብለው እንደገና መልሰው መጥተዋል። ለዚህ ነው አሁን ከጋዜጠኞቹም ጋር ውዝግብ ውስጥ የገቡት። ገንዘቡን አምጡ ነው አንዱ የገድሉ ጥያቄ። ገድሉና ጓደኞቹ የበጎቹ ጠባቂ ተኩላ ገንዘቡን አምጡ እያለ ነው። ይሄ ነው አንዱ። በነገራችን ላይ ወደፊት እንመለስበታለን ዝርዝሩንም ከሚያውቁት አሁን ከሚሟገቱት ጋዜጠኞችም ብዙ እንሰማለን ብዬ ተስፋ አረጋለሁ። ያው እኔ በእነሱም ጉዳይ ላለመግባት አስተያየት አልሰጥበትም፣ ግን አንዱ ዴማንድ ይሄ ከህዝብ የተዋጣው ገንዘብ የእኛ ነው አምጡ፣ እንደውም ብድር አለባችሁ። ብድር የሚሉት እንግዲህ ምን እንደሆነ እግዚአብሔር ይወቀው። ኢሳት ብድር አለበት፣ ወደ 180,000 የሚሆን ብድር አለበት። ይሄ ገንዘብ ለዛ ብድር ይከፈል። 200,000 ነው እንግዲህ የተዋጣው ኢሳትን ለማትረፍ። ኢሳትን ለማትረፍ ህዝቡ ያዋጣውን ገንዘብ አምጡ እያሉ ነው። እነማ? እነ አዲሱ
አዲሱ መንገሻና ጓደኞቹ ሐላፊነቱ የተወሰነ የግል ማህበር እና ይሄ በእውነት ፈጽሞ ተቀባይነት የሌለው ነገር ነው። አሁንም ኢሳትን ለማትረፍ ገንዘብ ያዋጣቸው ሰዎች ሁሉ ይሄንን እንድታቁት ያስፈልጋል። እየተወዛገቡ ነው። ጋዜጠኞቹ ደግሞ ለኢሳት የተዋጣ ነው እና አሁንም ስራ ላይ ይዋል እያሉ ነው። ስራ ላይ እንዳይውልም አርገውታል። ገንዘቡ ገና ስራም ላይ አልዋለም። በጣም የሚገርም ነገር ነው ምንሰማው። እና በአጠቃላይ ለማለት የምፈልገው ነገር ምንድን ነው? አንድ ሚዲያ በፖለቲካ ፓርቲ የሚሆን በመንግስት መያዝ የለበትም። መንግስት ከያዘው የመንግስት ልሳን ነው። የፖለቲካ ፓርቲ ከያዘው የፖለቲካ ፓርቲ ልሳን ነው። ህዝብ ሊያገለግል አይችልም በሀቅ። እንደ ሚዲያም ፕሮፌሽናል በሆነ መንገድ መንቀሳቀስ ያዳግተዋል። ስለዚህም እስካሁን ድረስ የጠፋው ጥፋት እንደጠፋ እንደ ብክነት ተቆጥሮ እንደ ጥፋት ተቆጥሮ አሁንም ይሄ በተለይ አዲሱ መንገሻና ጥቂት ጓደኞቹ በደባ በተንኮልና በሴራ የሚንቀሳቀሱበት አሰራር እንዲቆም ያስፈልጋል። ቅንነት ካለ አሁንም ይሄን ድርጅት መልሶ እንዲያንሰራራ ማድረግ ይቻላል። መጥፋት የለበትም። ባለውለታ የሆነ ታሪካዊ የሆነ ድርጅት ነው ኢሳት። ትልቅ ታሪክ የሰራን ድርጅት ማርከስ እና እዚህ ማልከስከስ አያስፈልግም። ስለዚህ እኔ በኩሌ በዓለም ዙሪያ ያላችሁ የኢሳት ደጋፊዎች ሀቁን ተረድታችሁ፣ ሀቁ ይሄ ነው፣ ሌላም መጨመር ያስፈልጋል፣ ብዙ ዶክመንት ማውጣት ይቻላል፣ ግን ለጊዜው እንተው ላይጠቅምም ስለሚችል። ግን ደግሞ ሁላችሁም ማወቅ ያለባችሁ ነገር የኢሳት መሰረታዊ ችግርና ነቀርሳ ቦርድ እየተባለ ነው። በተለያየ ቅርጽ እና ይዘት የሚንቀሳቀስ የጥቂቶች የጥቅምና የስልጣን ጥም ያሰከራቸው ሰዎች የሚያደርጉት ኮራፕት የሆነ እንቅስቃሴ ነው ኢሳትን ለዚህ ያበቃው። ከዚህ እንዲላቀቅ እናንተም ጥያቄ አቅርቡ። የራቃችሁም ሰዎች ይሄ የእናንተ ድርጅት ነው። 5 ሳንቲም ያዋጣ ሰው ሁሉ በዚህ ድርጅት ላይ ድርሻ አለው። ይሄ የህዝብ ድርጅት ነው እንጂ የግለሰቦች አይደለም፣ የፖለቲካ ፓርቲዎች አይደለም፣ የማንም አይደለም፣ የሁሉም። ይሄ ኖን ፕሮፊት ስለሆነ በዓላማው ዙሪያ የተሰባሰበ ኢትዮጵያዊ ሁሉ በባለቤትነት የኔ ነው ማለት ሊችል። እኛ ኢሳት የኔ ነው እየተባለ አይደለም እንደ በየከተማው ሰው ሁሉ የኔ ነው እያለ በእርግጥም ገንዘቡን ሲያዋጣ የነበረው። ያ ትክክለኛው አቋም ያ ነው። ሁሉም ሰው ለኢሳት በቀጥታም የሆነ በተዘዋዋሪ መንገድ አስተዋጽኦ ሲያበረክት የነበረው ሰው ሁሉ ባለቤት ነው። ትልቁ ደግሞ ባለቤት እና በዚህ ሚዲያ የሚገለግለው የኢትዮጵያ ህዝብ ስለሆነ ዲያስፖራው ፈንድ እያደረገው የኢትዮጵያን ህዝብ ማገልገሉም እንደ ትልቅ ስኬት ተቆጥሮ እስካሁን ያለው ውጥንቅጥም እንደተጠበቀ ሆኖ በተሻለ ሁኔታ ቢያንስ ይሄ ሚዲያ እንደገና ቀና ብሎ እንደገና ተዋቅሮ ገለልተኛ የሆነ ቦርድ ይሄ ፖለቲካ ፓርቲ ከበስተጀርባ የሌለበት ግሳንግስ የሌለበት ቦርድ ተቋቁሞ እንደገና ኢሳት እንዲሆን ጥረት ለማድረግ በሚደረገው ትግል አሁን ሲሳይ የጀመሩት ትግል ወሳኝ ትግል ነው እና ልንደግፋቸው ይገባል። እነዚህ ሰዎች ብዙ አስተዋጽኦ አበርክተዋል ለኢሳት ለኢትዮጵያም ህዝብ። አሁንም ደግሞ በሚችሉት አቅም ነፃ ሆነው መንቀሳቀስ እንዲችሉና ያለምንም ተጽዕኖ እንደ ሚዲያ መስራት እንዲችሉ እገዛ ልናደርግላቸው ይገባል ለማለት ነው። እንግዲህ ለጅምሩ ያህል ይሄን ብያለሁ። ወደፊት ምናልባት እንመለስበት ይሆናል ሰፋ አድርገን የኢሳትን ጉዳይ። ለማንኛውም ግን ጊዜያችሁን ሰውታችሁ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ደህና ነው።